አቡነ ልባስ በተከሰሱበት የቅስቀሳ ወንጀል በስድስት ዓመት ጽኑ እስራት እንዲቀጡ ተፈርዷል። እጅግ በጣም የሚገርመው አቡነ ልባስ በሌሉበት በስድስት ዓመት ጽኑ እስራት ተብሎ መንግስት ፈርዶባቸዋል። አቡነ ልባስ ማለት እሳቸው ናት። ችግሩ ምንድን ነው አሉ? ባህራሽ ትይዛ ቤተክርስቲያኑ 80 ካሬ ላይ ነው። ቤተክርስቲያኑ መጀመሪያ ስንሰራ በቆርቆሮ ነው እንባ ነው ሁሉ አይደላቸዋል። እነሱ ሲያዩ ምንድ ማይታወቅ እነሱ አያውቁኝም። እና ደግሞ ሲያዩኝ እንደዚህ አራ እንዲህ በምን ታሪክ ከየት ያመጣል ብሎ ነው ያሰብኩት። ወጣ እንግዲህ ብራዚል ይህንን መስላለች። እጅግ በጣም ከባድ በሆነ ቅጣት እንደተቀጣች የሚያሳይ ነው። በቅርብ ጊዜ ውስጥ ክርስቶስን በአደባባይ ላይ እየገረፉና እያንገላቱ የሚያሳይ ትርኢት በከተማዋ ስታሳይ የነበረችው ይህቺ ሀገር አሁን ደግሞ እርሱ ክርስቶስ ምን ሊገባት እንደሚችል እና እንዲህ ማድረግ እንደሚችል አሳይቶናል። በጣም ዘግናኝ ቅጣት ተመልከቱት። ክርስቶስ ተንሥአ እሙታን በአብይ ኃይሉ ስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንደምን ሰንብታችሁልኛል? እንደምንስ ቆያችሁ? የተከበራችሁና የተወደዳችሁ የግዕዝ ቲዩብ ቤተሰቦች እንዴት አላችሁ? ልበላችሁ በድጋሚ እንግዲህ አሁን የምትገኙት በግዕዝ ቲዩብ ላይ ነው። ለእናንተ ይመክራሉ፣ ይገስጻሉ ብዬ ያዘጋጀኋቸውን ቪዲዮዎች ወደ እናንተ ይዤላችሁ ቀርቤያለሁ። አዳዲስ የሆናችሁና ይሄ ቪዲዮ ደግሞ ለመጀመሪያ ጊዜ ወደ እናንተ የመጣ በሙሉ ሰብስክራይብ የምትለዋን ሰብስክራይብ እያደረጋችሁ፣ አድማኝ ተመልካቾቼ ሁልጊዜ የምትከታተሉኝ ደግሞ ላይክ በተኗን እየተጫናችሁ ላይክ እያደረጋችሁ እንድታበረታቱኝ ከወዲሁ ጋብዛችኋለሁኝ። ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። በደንብ እንድትከታተሉት በአትኩሮት እንድትሰሙት እና እንድታዩት ደግሞ እጋብዛችኋለሁ ማለት ነው። ቀጥታ ዛሬ ወደ ቪዲዮዎቻችን እንሂድ። አቡነ ልባስ በተከሰሱበት የቅስቀሳ ወንጀል በስድስት ዓመት ጽኑ እስራት እንዲቀጡ ተፈርዶባል። አቡነ ልባስ ማለት እሳቸው ነው። እናም የተከሰሱት በ1996 ዓ.ም የወጣውን የወንጀል ህግ አንቀጽ 247 ሐ አንቀጽ 258 ሐ የተዋሰረ የወንጀል ህግ አንቀጽ 250 ሐ መሯ የተመለከተውን ድንጋጌ ተላልፏል የሚሉ ሁለት ክሶች ለምሳቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ፣ በጠቅላይ ቤተ ክህነት የገዳማት መምሪያ የበላይ ኃላፊ ሊቀ ጳጳስ ነው። እናም አገልግሎት ላይ እያሉ ስለ ሰላምና አንድነት የመስበክ ሃይማኖታዊ ግዴታቸውን በመተው ከ1996 ዓ.ም በአሜሪካ ቴክሳስና አካባቢ በሚገኙ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐመረ ብርሃን ቅዱስ ዮሐንስ መጥመቀ ቤተክርስቲያን ታቦት ወጥቶ በቆመበት አውደ ምሕረት ላይ የአመፅ ቅስቀሳ ማድረጋቸውን የክስ ዝርዝሩ ያስረዳል። ፍርድ ቤቱ የአቃቤ ሕግ ማስረጃን በመመልከት በአንቀጹ 247 ሐመሩ አስር አጠቃለው የጥፋተኝነት ፍርድ አስረዳል። እናም አቃቤ ከቀረበው ሶስት የቅጣት ማክበጃ አንዱ ተይዞ እሳቸው ደግሞ ከዚህ በፊት የወንጀል ሪከርድ የሌለባቸው መሆኑ እንደ ቅጣት ማቅለያ ተይዞላቸው እዚህ መሰረት ፍርድ ቤቱ በእርከን 23 ስር በስድስት ዓመት ጽኑ እስራት እንዲቀጡ በሌሉበት እንግዲህ ብራዚል ይህንን መስላለች። እጅግ በጣም ከባድ የሆነ ቅጣት እንደተቀጣች የሚያሳይ ነው። በቅርብ ጊዜ ውስጥ ክርስቶስን በአደባባይ ላይ እየገረፉና እያንገላቱ የሚያሳይ ትርኢት በከተማዋ ስታሳይ የነበረችው ይህቺ ሀገር አሁን ደግሞ እርሱ ክርስቶስ ምን ሊገባት እንደሚችልና እንዲህ ማድረግ እንደሚችል አሳይቶናል። በጣም ዘግናኝ ቅጣት ተመልከቱት ይህን ቪዲዮ።
ይህንን ልጅ በእውነት ወደ እናንተ ላቀርብ ያስገደደኝ አንድ መልእክት ስላለኝ ቤተክርስቲያኖቻችንን የሚደጉሙ ቤተክርስቲያኖቻችንን ሊያነሱ እታች ላይ የሚሉ የቤተክርስቲያን ልጆችን ሁል ጊዜ ከሌቦቹ ጋር ደምራችሁ እንዳታዩአቸው ለማሳሰብ እወዳለሁኝ። ብዙ ስማችንን ያጠለሹትን ሰዎች ትታችሁ ሊያብቡ ሊያፈሩ የቻሉትን እንደነዚህ አይነት ሰዎችን እንድትደግፉ ድጋሜ ጠይቃችኋለሁኝ። ቪዲዮውን ተከታትለን እንመለስ። ጓደኛዬ ደውሎልኝ አያውቅም እና ሊያደንቀኝ ነው የደውለልኝ። ትንሽ ተራርቀናል ማለት በጣም ተሰራቸው ስራዎች ቋሪፍ ናቸው። እንዴ ደስ የሚል ከሆነ እንዴ ገዳም ወስድ ምናምን አለ። ደብረብርሃን ሰሚናሽ የምትባላል ይደ ተገን ታቀራረ በህይወት ይጃላቅ ታና ለማንም እንዳታወራሽ ካወራ ብዙ ነገር ያጋጥምና ትቀራለ አለ። ከዛ ለማንም አላወሮ 12 ሰዓት ለሊት ተነሳ ሄድኩ። ገሪ ስለ ቤተክርስቲያኗ ተነገረ። ከዛ በኋላ በቃ እኔ ያሳለፍኳት ላይፍ እዛሽ ጋር ሰው ምስክርነት ሲሰጥ ሰማሁት ማለት ነው። እሺ በክለባ ምናምን ይሰጣል እንደዚህ እንደዚህ ነበርኩ እዚህ ሰሚነሽ መጥቼ ተስዬ በስሟ እንደዚህ አድርጌ ጸልዬ ከልቤ ያልቅሽ ከእንደዚህ ፈተና ወጥቼ አሁን ራሴን ቺያሉ ምናምን ያለቅሳሉ በጣም። ከዛ አባቴ እንዴት ላርግስል ሂድና እዛሽ ጋር ወረካ ስራለች በልብስህ የተጸለየበት የስንዴ እንትን አለ ይዘህ ያለቀስክ መብራን ፊል ለፊት ስለዋለ ስነስለዋለኝ ከልብህ እንባ ካልወጣ የልብን ካልነገርካት ብዙ ሰዎች የሚሸወዱት ይመጣሉ ግን ከልባቸው አይደለም የሚነግሩት። አረ እንደዚህ እንደዚህ ያርግልኝ ብሎ ይሄዳሉ። ከልብ ያለቀስክ ጉልለትን ተናገራል። በሶስት ቀን ይፈታላል ከረዘመ በሰባት ቀን አለ የገዳሙ አስተዳደር። ይርኩን ከልብ ያለቀስኩ ማለት ነው። ጓደኛን እንደምታወራው አለ አረ ምስሏ ፊት ላይ ተደፍቼ አለቀስኩ። ወይ አልተማርኩ ወይ አልሰራው ስራ በቃ ወይ ትንሽ ነገር አገኛለሁ ማይሆን ቦታ ውስጥ እየገባሁ ነው ባክሽ ርጅኝ ኪዳነ ምህረት እናቴ። እሺ ከሰሚነሽ ከተመለሱ በሶስተኛው ቀን አንድ የቃል ፍሬ የምትባል ልጅ ደወለችልኝና ያው ብዙ ፎሎወር እንዳለ እዚህ ስትናገር ሰምቻለሁ ወጊሻለኝና እቺን ቤተክርስቲያን ብታያት ምን ቤተክርስቲያን ካራ መስቀል ሰላም ይባላል ካራ ቆሬ አካባቢ ነው ናና እስኪ ቼክ አድርጋቸውና ዝም ብላ አለው በላቸው ምናምን ሰው ይላቸው ማለት ተገፍቷል ማለት በቃ መጣሉ ነገው ነው መጣሉ ሄርኩኝ አናገርኳቸው ማለት ነው። ችግሩ ምንድነው አሉ። ባህራሽ ተይዛለች ቤተክርስቲያኗ 80 ካሬ ላይ ነበረች ቤተክርስቲያኗ መጀመሪያ ስትመሰረት በቆርቆሮና በቃ እንባ ነው የሚመጣው እና ለካ ተገቡ ቤት አለ የሆነ ሰው የቤት የግለሰብ ሰው በሚጋደልበት እት ወንድሞቹ በሚጣሉበት በውርስ በሚን በሚባልበት በዚህ ዘመን ቤት ሰጥቶ ወጣ ለቤተክርስቲያኗ ቀስላሴ እዚሁ ይክበር ብሎ ማለት ነው። ከዛ ታቦታቸው ናም ካስገባቡ በኋላ የሆነ ሰዓት መጣና ለካ ከባንክ ብድር ነበረበት 8 ሚሊዮን ብር። ከዛ በጣም ደነገጡ። ባዛር ምናምን ማዘጋጀት ጀመሩ የደብሩ አስተዳደሮች ምናምንና የሰፈሩ እናቶች ተሰብስበው ነጠላ ዘርግተው የሚለምኑ ለቤተ ክርስቲያን እሪ እያሉ 4 ሚሊዮን አንከፈላት እንደምን እኔ ከመምጣት በፊት ናት እኔ ከመከርኩ በኋላ እዛ አሁን እንደዚህ ነው የሚያስፈልጉ 4 ሚሊዮን አዎ በቃ እኔ ሰው አለኝ ሰው ይስባል በሚለው መልኩ ቪዲዮን እንሰራዋለን እግዚአብሔር ይጨመርበት ከተደረሰ አትጠራጠሩ እንሞላለን። ከዚህ በፊትም የእርዳታ ነገር ሰርቼ ተሳክቶልኛል። አሁንም በቃ የተደረገልኝ ነገር ስላለ እግዚአብሔር ከኔ ጋር ምን እኔ እንደዚህ አሁን እኮ ነው የቃል የምትባለው ልጅ የምትነግረኝ እኮ ማወራው ነው ምንም አላውቀውም በቃ እኔ እንሞላለን እላቸዋለሁ። እነሱ እኔ ሲያዩኝ ምን ማይታወቅ እነሱ አያውቁኝም እና ደግሞ ሲያዩኝ እንደዚህ ምን 4 ሚሊዮን በምን ታሪክ ከየት ያመጣል ብሎ ነው ያሰብት ገባ። አባታችን እኔ እመኑ 400,000 ፎሎወር አለኝ በቃ 4 ሚሊዮን አርም የሚፈልጉ ትንሽ ጊዜ ስጡ ምናምን አልኳቸው። ቪዲዮ ተሰራ እሺ ፖስት ተደረገ በጣም ብዙ ሰው ደረሰ እግዚአብሔር ሲረዳኝ ወደ አሁን ሞስት በቃ 2 ሚሊዮን ሊገባ ነው ቪዲዮ። በአንተ የሚገባውን ብር እንዴት እናወቀው ሲሉኝ እኔ ሞሏል አይደል ያልኩት እነሱ የፈለጉት ያብስራ 1 ሚሊዮን ብር አስገብቷል ብሎ ወይ ሰርቲፊኬት ነገር ሊያዘጋጁ አዲስ አካውንት ክፈቱልኝ ባንክ አልኳቸው። እሺ ይሄ ሀገረ ስብከት ያወጣ ባንክ ነው ሌላ ባንክ መክፈት አንችልም ማለት አሁን ስንት ብር እየገባ ነው በቀን 100ም ትገባለች 50 100 ብር ነው 100 ብር 50 ብር 10 ብር ምናምን ይገባል። እሺ በቃ እኔ ከፖስተትኩት በኋላ የሚገባው ብር ከፍተኛ ሊሆን ይችላል ዝም ብላችሁ ያዙት በዚህ ልናቆን እንችላለን አልኳቸውና መከታተል ጀመሩ እንትኑ ትራንዛክሽን። እሺ ቪዲዮ ቡስት ከተደረገ በኋላ ከአንድ ሰው 10 ሺህ 20 ሺህ 30 ሺህ ምናምን መግባት ጀመረ። ደነገጡ በጣም ማለት ነው ግን አጥጋቢ አልነበረም። እሺ
ላይቭ ቦምስ በያሰብ ላይቭ ሲል ቤተክርስቲያኗ ማደሪያ ምናምን ይላል። እሺ ከዛ ላይቭ ማለት ምንድነው? እንደዚህ ያስረዳችሁ ወይ እንደዚህ ታግብሬ ነበር እሱም ያስፈልጉኛ አረ እኔ ልጅ አለኝ እንዴት ነው ቁጭ መለዚህ ምናምን አለኝ ያስተዳደረኝ ግዴታ ነው አባታችን ላይቭ ቁጭ ብለን እንደራርካቸው ቁጭ ብለን እንደራርካቸው። እሺ ሁለት አባቶች ገቡና የመጀመሪያ ቀን ሰው ትኩረትን አድርገ ስትነጋገር ምናምን ያለውን ነገር ተረርቶ ሳፖርት ለማድረግ እንትን ይላል። እነሱ ፈንድሻ ይበላል ሻይ ምናምን ይጠጣሉ አባቴ በቃ ምንም አያውቁትማ ላይቡን ገባ በቃ ምንም አይመስላቸው የራሳቸውን ወሬ ያወራሉ ምናምን ውይ ገባ ካላቸው እንትን አያውቁ እኔ የሚያውቁት እነሱ ቪዲዮ ፖስት ነው ላይቭ ላይ ከህዝቡ እንደሚተያዩ የሚያወሩት እንደሚሰሙና አያውቁ የግል ወሬያቸውን ያወራሉ እኔ አባታችን ምን እያደረኩ ወደ ጎን ይጆ ሰርክ እንደዚህ እንደዚህ አሁን ምን ነው ሰምም ወይ ይበጣም ነው የሚያሳዝነው አባታ አራሱ ሳስባቸው በቃ ምን ብሎ ያስቀኝ እንቅልፋቸው ይመጣል ሰዓታት ቆመው ብለው ስለይመጡ በቃ ትንሽ ያወራሉ አይደል እንደዚህ ይችላል በቃ አብስራ አይዞ እንቅልፍ ይወስዳቸዋል ድካሙ እኮ ነው ሌሊቱ ሙሉ ነው በቃ የሚያስቀድሱት ምናምን እንትን የሚሉ አንድ ቀን አይደል እኔ አንድ ቀን አይቻታለሁ አደራችሁ አንድ ቀን አደረ እሺ የመጀመሪያ ቀን ወደ 600 ሺህ ብር ተሰበሰበ እሺ እንደነገጡ በቃ እሺ ቀንሱ በጣም ሞራላቸው መጣ ስለ ላይቭ ነገርኳቸው እሺ ላይቭ ላይ እንደዚህ ስለ ቤተክርስቲያን ቶልቶ አዳዲስ ሰው ጊዜ የለው ገብቶ ምንድን እንደምናረግ ሰምቶ ማስገባት ካለበት እግዚአብሔር ያጽናቹ ማለት ከፈለ ብሎ መውጣት ነው የሚፈልገው ስለዚህ እኔስ ምልክት ሰጣችሁ ታወራላችሁ ማለት ከኔ ብሰው ቁጭ አሉ እኔ በጎን እየወጣሽ መጠጣት ጀመሩ እሺ በጣም ተመቹኝ እኔ በቃ ደስ አለኝ በጣም እሺ በሁለት ቀን 2 ሚሊዮን ብር እንዴ ትራንዛክሽን እናያለን በየሰዓቱ ካልኩሌት እናደርግ እንደዚህ ደረስ እንደዚህ በቃ ደነግጡ ሰው የሚመጣው ሰው ራሱ እግዚአብሔር የጠራው ሰው ላይቤሌኩ 80 ሰው እኮ ነው ያለው እሺ የሚመጣው ግን እንደዚህ 50 ሺህ አስገብቻለሁ እንደዚህ ከዴንማርክ 60 ሺህ ብር ከአሜሪካ 50 ሺህ ብር እግዚአብሔር ይባርካችሁ እነሱ ሞቲቬት ሆኑ ቅዳሴውን ያደርጋሉ መተንም ወያያን ዛሬ በመን መንገድ ቢያንስ እንለውጥ ላይው እንዴት እናስኪደው ማልማሌ ዝማሬ እናርክ በቃ ዝማሬ ለዛን አንድ ቲክቶከር አለች ፌመስ ልጅ ጋደኝ ፊዮና ትባላለችና ዛን ላይቭ ላይ መጣችና ገስት ገብታ እንደዚህ ያለውን ኬስ አስረዳት በቃ ማገዝ ፈለገች ለኔ ማለት ለማንም ቲክቶከር አልተናገርኩ ለካ ሰው የሆነ ጥረት ስትሄድ ነው የሚያግዝ ትክክል ያደረች እሷ በእኔ ታይም በመግባቷ በጣም ብዙ ብር ብዙ ዶላሮች ታጣለች ላይቭ ላይ ቁጭ ብላ ማለት ነው ከዛ ቲክቶከሮቹ ሰሙ ይሄን ወሬ እሺ አንድ በጣም ማደንቀው ማከብረው ወንድ ማለት ሙስሊም እኔ ያመጡ ሲያግዝ እንደዚህ ዲስ ታይም ቤተ እምነት ከሌለች ሀገር አትኖርም ያለ ላይቭን በቃ ሰው ማለት ሙስሊሞቹ እንዳለ አመጣቸው ወሬ ጭራሽ የበረከት ተካፋ ያደረጋቸው በጣም ተገረሙ ሰው ዲስ ይላል ጭራሽ ማልጠብቀው ነገር ሆነብኝ ሶከር በጣም ማከብራችሁ ነው እነሱ ከገቡ በሁለት ቀን ውስጥ 2 ሚሊዮን ሰበሰብን አንድ ላይ ማለት እሺ እዳው ተከፈለች እግዚአብሔር ተመሰገነ በጣም ይገር ክብር ምስጋና ይድረሰው ለእግዚአብሔር በጣም ደስ ይላል ግን ከብሩ በላይ ግን የተፈጠረው አንድነት ህብረት ኢትዮጵያዊነት መንፈሳዊ መረዳዳት በገንዘብ የሚተመን አይደለም ከውጭ አንድ ወዳጅ አለኝ ቤኪ ይባላል ላይብ ላይ ማያሽም 30 ሺህ የመጣ ሰው ጥፍት ይልብኛል አንዳንድ ጥፍት ሲልብኝ ጭንቀ በቃ አባቶች ምናምን በቃ አሁንስ የገባ የለም ያብሰራ ይሉኛል የለም አባት ትንሽነት አይዟችሁ ምናምን አላችኋል አሁን እስኪ ደሞ እንዘምር ስል ለካያኛል እኛ ለኔ ለማመራት በያብሰራ ስም 10 ሺህ በጓደኞች 10 ሺህ ያለ ሰውን ሞቲቬት ያደርጋል ሰው ያን ሳይ ምን አለ እኔ አይ 100 ብርም አልሰጥም በቃ አለ ዛኔ የቆዩ ታሪኮች የማውራት ጀምሩ የኩላሊት ህመም ሲሰበሰብ ኮኮ መሰላሉ አንድ ብር ያከልኝ ሰው አለ አይደለም ማደርጋችሁ እዚህ ጋር ማሰባችሁ ራሱ በቤተክርስቲያን ትልቅ ክብር ነው ስለዚህ ሰው በቃ ነፃነት ተሰማውና 10ም 20ም 30ም ያደረገ ሰጠ እንደዛ ሲሆን ደግሞ በጣም ደስ ይላል በቃ ሲረባረብ ሳታስበው ብሩ ሞልቶ አለፈ 4 ሚሊዮን አይደል የተሰበሰበ 5 ሚሊዮን ምናምን ደረሰ ኦልሞስት 6 ሊገባ ነው ብሩ ማለት ነው ኢትዮጵያ ዘመኔ በጣም የዋህ እንደሆነ ያየሁት አይ እዝውን አሁን ነው የምታውቀው ገና በጣም በቃ አልተረዳሁትም እኔ እዝውን ገባ የሚፈልገውን ነገር ከሰጠው ላንተ ነፍሱን ይሰጣል ኢትዮጵያ እዝ ትክክ ያችን ስራ ከሰራው በኋላ ለነገር አልችልም ትራቭል እንደዚህ ብዙ ጊዜ አደርጋለሁ ከኢትዮጵያ ወደ ውጭ አረለ ዋሊያ ነኝ እዚች ነው የምወጣው እሺ ቁጭ ብለን ይጠራኛል አንዱ
ባለአፍቲ ወይ የዩቲዩብ ማናጀር ይጣራኝና ባለፈው ለቤተክርስቲያን ባደረከው ነገር ድርጅታችን ደግሞ ለአንተ ክብር ሲል VIP ሩም እንደዚህ እንደዚህ ታይዞልሃልና በቃ ይችን ነው ይፈልጋልኩኝ አይገርምህ ትንሽ ስንጥር በቃ የኔን ስሜት ነው አሁን ምነግረኝ ኳታር ያሰባሰብከው ያንተ ዳታ ቪዲዮ አለ እና ያሉትን ቻሌንጆች ቢሃይንድ ዘ ሲን ቪዲዮ ለቃል ብሩ አልሞላ የሆነ ጋፕ ሲቀር እየወጣው ሻይ ለጣጣ ነው ይያልኩ ማለት ነው ተደብቄ ያንተን ቪዲዮዎች አይ ነበር ሞቲቬት ሆኖና ደም በአዲስ መንፈስ ገባሉ ደሞ ላይቭ ላይ እንትኑን አቋዋለሁ ያስጨንቃል የማይሞላ ይመስላል እና ደሞኛ ምን ተጠብቀው እግዚአብሔር በቃ ሊያረጋው ስለሆነ ምንም ወዲያው ያረጋዋል ብለናል ምናስበው ለካሱ በመሃል እነዛ ሁሉ አሁን የመጡት ጓደኞች እስኪመጡ መባረክ ያለባችሁ ሰዎች እስኪባረኩ ከቤታቸው ይሄንን ቃል መስማት ያለባችሁ ሰዎች እስኪሰሙ አያልቅም ላይቭ አይሞላም ብሩ ለምን ብሩ ከሞላት ወጣላህ አንተ ስለዚህ ብሩን ነው የሚይዘው እና እኔ ግን በኋላ ነው የገባኝ ይሄ ነገር ያኔ እኮ ነው እንዲ ጌታው ያልፈቀድክም ነው ይላሉ አለ እነሱን ፊት ማየት ራስ ከባር ነው ባስ እግዚአብሔር በቃ ይሆነ እነሱ ፈልገው ሳይሆን ዝንሽ እንደዚህ ብሎ ካቢ ይደብረኛል በቃ እዝን ካሉብ ማለት ነው እግዚአብሔር ሰው ቤት ነው ማረው አበላሉ በቃ ተጣጣሉ በቃ ጨነቀኝ እንዲ አልኩኝ አረ እንዶ እግዚአብሔር በቃ አረ ብሩ ነገር እንዶ አደረራ ደሞ ቤተክርስቲያን ምንድነው ታቋለ ድግሷን ድግሰው ነው በቃ የላችሁንኩ ብርኩ እኮ የለሱ እኮ ነው አው ደምረት ላይ ለምናሉ አይደል እኔ እንዳይደብረኝ መተው የሆነሽ ነገር ያዘጋጁና ብላ ጠጣ አንተ ካለ በላ እንደዚህ አትሁን አረ ደስ ነው ሙስሊሞች ሁሉ ይመጣሉ ሰፈር አንዳንድ ሙስሊሞች አሉ ያዩኛል ላይ እንዴት ሆነልህ ምናምን ይሉኝ ምን ምናግዝ ነገር አለ ያው ስጋውንስ ባይሆን እንዶ ድፎዋንም እናምጣ ምናምን ይሉኛል ከዛ በርደን ነው ላንተ በቃ ካልተሳካ ምን ውስጥ ገባሉ ትላለህ ምን ውስጥ ገባ ጫነቀኝ በአንድ ልብስ እኮ ነው የቆየው ወደ ቤት ያደረው ወደ ቤት መሄድ ራሱ ፈራው ልብስ ይመቀየል እነ ማዘር ቤት ሆኖ ያዩ ነበር ኢንድስ ከመለ ቁጭ ብሎ ነበር ምን የሷስ ጭንቀት እንዴት ነው ተጨንቃለች ከዛ ከጨረስኩት በኋላ ደግሞ ደስተዋል ነግራለች የመጀመሪያ ቀን ባንተ ይቆረው ከዚህ በኋላ እኔ ምንም ባታደርግ ላልቆራብህ እንኳን ምንም ቤት መኪና ብትገዛልኛለች በጣም ትልቁ ነገር በቃ አስደሰትከኝ ነች አስደሰትከኝ ልፋቴ ዛሬ አየሁት እንዳልወደቀ ልፋቴ ነች በጣም በቃ በቃ ተላቀስን በቃ ቤት ውስጥ እኔ በቃ ላምን አልቻልኩም በቃ ስለ እግዚአብሔር ከዛ ፊት ያለ ህውቀት አለ በዚህ ሞመንት ደግሞ ተፈትነ ያለፍክበት በእሳት ውስጥ ተፈትኖ እንደማለፈ ወርቅ ነውና ከዛ ምን ገባ ህውቀት አዲስ ህውቀት አዲስ ህውቀት ምን ገባ ይመስላል አሁንኛ ብዙ ጊዜ ለበጓራጉት ስናደርክ አሁን ቤተ እምነት እኮ ባስተዋውቅ አይ ቤተክርስቲያንማ ምናን ብሩ ሰው ይችላል ይላል ሰው ቁስል ነው የሚያብየው አንደርስታንድ አደረገ ነበር አይሰጥም ብያለሁ ብዙ እኮ ይመጡልኛል እንደው ቤተክርስቲያን አንድ ቪዲዮ ብትሰሩልኝ ይሉኛል ግን አልፋቸዋለሁ ዝም ብዬ ሰው አይሰጠኝም ብያለሁ እግዚአብሔር ለካ እግዚአብሔር ትንሽ ነገር ነው የሚፈልገው ካንተ ትንሽ ዝም ብለህ ገፋ ትንሽ ከዛ ቻሌንጅ እንዳለው ሊያሳይ ይፈልጋል ክርስትና እንደምታቆፈ ፈተና ትክክ ትፈተናል አባቶች ነው የሚሉ ከዛ በቃ እንደዚህ እንደዚህ በቃ እግዚአብሔር ጋር እንደዚህ ሆንኩ ማለት መጸለይ ጀመርኩ መጾም ጀመርኩ ቤተክርስቲያን ሰሚነሽ ኪዳነ ምሕረት ጭራሽ በሳምንት ሳምንት ራሱ ይሄድ ነበር በጣም ነው ወዳት በህልሜም ይታየኛል እንደዚህ መጣ የሆነ ነገር እንደዚህ አከባልኝ እንደዚህ ነገር አለው እኔ እና የሆነ ነገር አያለው ከሷ ሳልፍ የሆነ ነገር አያለው ግን በሷ ውስጥ እንዳለው አቃለው አንተ አሁን የዛ ቤተክርስቲያን መሳካት ዝም ብሎ ከቤት ሄደ ቁጭ ስላልክ አይደለም መጀመሪያ ያለህበት ነገር አትወደውም ነበር ይሄ ክለቡን የምናምን ላይፍ ከዛ ሄደ ተሳርክ ሰሚነሽ ኪዳነ ምሕረት ስትሰማሷ ያንተን ህይወት የሚቀይር በእንባ ጸለይከው ጸሎት የተሰጠ መልስ ሊሆን ይችላል ይሄ ቤተክርስቲያን አንድ ሁለተኛ እዚህ ቤተክርስቲያን ላይ የብዙ ሰዎች እንባ አለ ከጀርባ የብዙ ሰዎች ስለት አለ ተስለዋል ብዙ ሰዎች የሚመስላውን አንተ ሁሉንም ሰዎች ስላላገኛቸው ፍለፊት ያየ ሆኖ እንጂ ከጀርባ ለዚህ ስኬት እያለቀሱ የሚጸልዩ ነበሩ ላይቭ አንተ ገብተህ ላንተ ያልነገሩ አሉ የዛ ሁሉ እንባ ድምር ውጤት ነው ያ ላይቭ ፌስቡከሮች ቲክቶከሮች ዩቲዩበሮች ጋዜጠኞች የተለያየ የሚዲያ ፕላትፎርም ላይ ለምትሰሩ ከአንደኛ እስከ አራተኛ ዙር ድረስ ወጌሻ ለተማራችሁ ኮንተንት ኤዲቲንግ ማርኬቲንግ እና በጎ አድራጎት ልናስተምር ዝግጅታችንን ስለጨረሰ ለአንድ ሳምንት በአካል እንዲሁም ኦንላይን ትምህርት እናስተምራለን እነዚህን መማር የሚፈልጉ ሰዎች በ0975 516360 ወይም 9115 ላይ እየደወሉ ከነገ ጀምሮ መመዝገብ ይችላሉ
እጅግ በጣም ይመስጣል። ሙሉውን ፕሮግራም በዶንኪ ቲዩብ ላይ የምታገኙት ይሆናል። የኔ ውድ ተወዳጆች እንግዲህ እየተከታተላችሁት መርሃ ግብሬንን ይመስል ነበረ። እግዚአብሔር በወደደና በፈቀደ ይህንን ወደ እናንተ አድርሻለሁ። እግዚአብሔር የተመሰገነ ይሁን። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸርን ሰንብት። ሰላም ቆዩ።